በአዲስ አበባ ፒያሳ በጣይት ሆቴል የተከሰተው የእሳት አደጋ በቁጥጥር ስር ዋለ። ሰሞኑን በፈረንሳይ የተፈጸመውን የሽብር ጥቃት ለማውገዝ የተለያዩ ሀገራት መሪዎች ወደ ሀገሪቱ እየገቡ ነው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ጤና ይስጥልኝ፣ ተመስገን በየነ ነኝ። የሰባት ሰዓቱ ዜና እነሆ። በአዲስ አበባ ፒያሳ በጣይት ሆቴል የተከሰተው የእሳት አደጋ በቁጥጥር ስር ዋለ። አደጋውን በቁጥጥር ስር ለማዋል የፖሊስ አባላትና የአካባቢ ህብረተሰብ ትብብር ከፍተኛ መሆኑም ነው የተገለጸው። ተስፋይ አባተ ዝርዝር አለው። ይህ የእሳት አደጋ የተከሰተው አዲስ አበባ ፒያሳ በተለምዶ ጣይት ሆቴል ተብሎ በሚጠራው አካባቢ ነው። እንደምትመለከቱት እሳቱ በጣም አደገኛ ነው። ይህንን እሳት በቁጥጥር ስር ለማዋል የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እና የእሳት አደጋ ሰራተኞች እንዲሁም የአካባቢው ህዝብ ከፍተኛ ርብርብ እያደረገ ይገኛል። በጣይቱ ሆቴል የደረሰው የእሳት አደጋ በሆቴሉና በሆቴሉ ግቢ ውስጥ በሚገኘው የህብረት ባንክ አክሲዮን ማህበር ላይ ከፍተኛ ጉዳት አድርሷል። እሳቱን ለማጥፋትና በቁጥጥር ስር ለመዋልም የአዲስ አበባ እሳትና ድንገተኛ አደጋዎች መቆጣጠር ባለስልጣን ከፖሊስና ከአካባቢው ነዋሪዎች ጋር በመሆን ከፍተኛ ጥረት አድርጓል። የአዲስ አበባ እሳትና ድንገተኛ አደጋዎች መቆጣጠር ባለስልጣን የህዝብ ግንኙነት ኃላፊ ባለስልጣኑ ከሌሎች አካላት ጋር በመሆን ባደረገው ጥረት አደጋውን በቁጥጥር ስር አውሏል ነው ያሉት። አደጋውን ተቆጣጥረውታል። የማጥራት ስራ እየሰሩ ነው። አሁን እንግዲህ እንደሚታወቀው እዚህ አካባቢ ያው አደጋ ለመቆጣጠር አካባቢ የሚመች አይነት አይደለም። ነገር ግን ባለው አማራጭ ዙሪያውን ከበው የኛ አደጋ ተቆጣጣሪዎች በሁሉም አቅጣጫ አደጋውን ለመቆጣጠር ባደረጉት ፈጣን ርብርብ ተስፋፍቶ የከፋ ጉዳት በአካባቢው ላይ ከማድረሱ በፊት ለቆጣጠሩ ተችለዋል። በሆቴሉ ላይ ግን ከባድ አደጋ ነው የደረሰው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ አባተ ስጦታው አደጋውን በቁጥጥር ስር ለማዋል ስለተደረገው ጥረትም ይናገራሉ። ከፍተኛ ርብርብ ባይደረግ ኑሮ ጠቅላላ አካባቢው ላይ ትንሽ ከፍተኛ አደጋ ይደርስ ነበረው፣ ሌላም መስፋፋት የሚችልበት እድል ነው የነበረው። በተደረገው ርብርብ አካባቢውንም የተወሰነውን የሆቴል ፓርትና በውስጥ ያለውን እቃ ለማትረፍ ተችሏል። ያም ሆኖ ግን የደረሰው ጉዳት ቀላል አይደለም። ስለዚህ ሁላችንንም የሚያሳዝን ነው። ይሄ እንደተጠበቀ ሆኖ ዝሮ ዝሮ ከዚህ በላይ አደጋው እንዳይስፋፋ ፖሊስም የእሳትና ድንገተኛ መከላከል ሰራተኞች እና ከሁሉም በላይ ደግሞ የአካባቢው ነዋሪ ላደረጉት የጋራ ጥረት በአስተዳደሩ ስም ለማመስገን እፈልጋለሁ። የህብረት ባንክ አክሲዮን ማህበር ጣይቱ ቅርንጫፍ ፕሬዝዳንት አቶ ታየዲ በኩሉ ቅርንጫፉ ከፍተኛ ጉዳት ቢደርስበትም በደንበኞች መረጃ ላይ የሚፈጠር ችግር የለም ብለዋል። ነገሮቻችን ሙሉ በሙሉ የዳታ ሴንተር አለን፣ ዲዛስተር ሪካቨሪ ሴንተር አለን። ስለዚህ ከነዚህ አንጻር ከደንበኞቻችን ጋራ በተያያዘ የደረሰ የሚደርስ ጉዳት አለ ብለን አንልም። ፕራክቲካሊ ምንም አይኖርም። ደንበኞቻችንም የትኛውም ቅርንጫፍ በዚህ አካባቢ በሚገኙ ሄደው መገልገል ይችላሉ። በካሽ በምንም አንጻር ቢሆን ምንም አይነት ጉዳት አይደርስብንም። ምክንያቱም የምናስቀምጥበት መንገድ ከእሳት ጋር በተያያዘ ኢንቢልት የሆነ መከላከያ የራሱ ሜካኒዝም ያለው ነው። የአደጋው መንስኤና ጉዳትም እየተጣራ መሆኑ ተገልጿል። በምርጫ 2007 በአማራ ክልል ከ7.8 ሚሊዮን በላይ መራጮች ይመዘገባሉ ተብሎ ይጠበቃል። ምዝገባው በክልሉ ሁሉም አካባቢዎች እየተከናወነ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ክልል ቅርንጫፍ ጽሕፈት ቤት አስታውቋል። በምርጫ 2007 በመላ ሀገሪቱ እስከ 35 ሚሊዮን መራጮች ይመዘገባሉ ተብሎም ነው የሚጠበቀው። ብርሃኑ አለሙ ተጨማሪ አለው። በአማራ ክልል ለቀጣዩ ጠቅላላ ምርጫ 137 ምርጫ ክልሎችና ከ11200 በላይ ምርጫ ጣቢያዎች መዘጋጀታቸውን በኢትዮጵያ ብሔራዊ ምርጫ ቦርድ የክልሉ ቅርንጫፍ ጽሕፈት ቤት መረጃ ያመለክታል። የደብረ ማርቆስ ከተማ ነዋሪዎችም በየአቅራቢያቸው ወደሚገኙ ምርጫ ጣቢያዎች በመሄድ ይሆኑናል ያሏቸውን እጩዎች ለመምረጥ የመራጭነት ካርድ እየወሰዱ ነው። ለአይነ ስውራን፣ ለአካል ጉዳተኞች ቅድሚያ ስለሚሰጥ ቅድሚያ ተሰጥቶኝ በደንብ ተስተናግጄ የምርጫ ካርድ ይዤ ወጥቻለሁ። ለሀገርም ሆነ ለወጣቱም ለሴቱም ይጠቅመኛን የሚለውን እኔ ራሴ ለመምረጥ ዝግጁ የመጥቼ ይህን ካርድ አውጥቻለሁ። ዲሞክራሲያዊ መብታችን ተጠቅመን ምርጫ ለመምረጥና የምርጫ ካርድ ለማውጣት ነው
በዚህ አግባብ ልክ እነሱም ነው በትክክል ያስተናገዱና እኔም ራሴ ነው እሱን ድል በመጠቀም ቅድሚያ ማውጣት እንዳለበት በማሰብ አውጥቻለሁ። በደብረ ማርቆስ ምርጫ ክልል በምርጫ አስፈጻሚነት እየሰሩ ያሉት አቶ ወንዲፍራው ጋሻው እንደሚሉት ስራውን ከመጀመራቸው በፊት በብሔራዊ ምርጫ ቦርድ የተሰጣቸው ስልጠና እገዛ ያደረገላቸው ነው። ስለ ምርጫው ሂደት፣ ስለ ምርጫው ሁኔታ አጠቃላይ ይዘቱን እና ምን ምን እንደምንሰራ ይሄ ስልጠና ተሰጥቷል። በጣም በሚገርም ሁኔታ ካለንበት ሰዓት ድረስ ባልቴት ሽማግሌ ምን አላለም ከ18 ዓመት በላይ የሆነው በየሰፈሩ በአጠቃላይ እየመጣ ነው ያለ። በጥያቄው መሰረት ያሟላ እየፈረመ ይዞ እየሄደ ነው ያለ። በኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አንባው ጋሻው እንደገለጹት በክልሉ በሁሉም አካባቢዎች የመራጮች ምዝገባ በመካሄድ ላይ ይገኛል። ምዝገባው በሚቆይባቸው 42 ቀናትም በክልሉ ከ7.8 ሚሊዮን በላይ ህዝብ የመራጭነት ካርድ ይወስዳል ተብሎ ይጠበቃል። የሶማሊያ ሰላምና መረጋጋት ለቀጠናው ሀገራትም ትልቅ ትርጉም ስላለው ይጋድ ለሀገሪቱ መንግስትና ህዝብ ያድርግ ያለውን ድጋፍ አጠናክሮ እንደሚቀጥል የወቅቱ የኢጋድ የሚኒስትሮች ምክር ቤት ሊቀመንበርና የፌዴሬ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ገለጹ። ኢጋድ በሶማሊያ እየታየ ያለውን ሰላም በልማት ለማስተሳሰርም ጥረት እያደረገ ነው። 52ኛው የኢጋድ ልዩ የሚኒስትሮች ስብሰባም ከ28 ዓመት በኋላ ለመጀመሪያ ጊዜ በሞቃዲሾ ተካሂዷል። ደረጀ ጥላሁን ዝርዝሩን አዘጋጅቷል። It is the first time IGAD member states at this level are discussing Somali political matters inside Somalia. በሶማሊያ ሰላምና ልማት ላይ የመከረውንና በመዲናዋ ሞቃዲሾ የተደረገውን 53ኛውን የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ልዩ የሚኒስትሮች ምክር ቤት ስብሰባ የከፈቱት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ናቸው። ፕሬዝዳንት ሐሰን ሼክ መሐሙድ ኢጋድ አባል አገር በሆነችው የሶማሊያ ፖለቲካዊ ጉዳይ ላይ በሶማሊያ ውስጥ ልዩ ስብሰባውን ሲያካሂድ ከረጅም ዓመታት በኋላ መሆኑን አስታውሰዋል። I would like to thank you on behalf of Somali people. በሶማሊያ ህዝብ ስም ላደረጋችሁት ድጋፍ ላመሰግን ወዳለሁ። አፍሪካውያንም ሆኑ ዓለም አቀፉ ማህበረሰብ ሰላም የሰፈነባትና የተረጋጋች ሶማሊያን ማየት ይፈልጋል። እናም አሁን ሶማሊያ ከመንግስት አልባነት በአፍሪካ ድሮ ወደምትታወቅበት ሀገርነቷ በተለይም ደግሞ እንደ አካባቢው አባል ሀገራት አውቅና ማግኘቷን ላረጋግጥላችሁ ወዳለሁ። የወቅቱ የኢጋድ የሚኒስትሮች ምክር ቤት ሊቀመንበር የኢፌድሪ የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ሶማሊያ ከሁለት አስርት ዓመታት በኋላ ከገባችበት ቀውስ ቀስ በቀስ ወደ ትክክለኛው የሰላም መንገድ እየመጣች እንደሆነ መታዘባቸውን ገልጸዋል። ያለፈው አመት ሞቃዲሾን ጎብኝቼ ነበር እና አሁን በድጋሚ ሲሄድ ሰላሙ ያመጣው እንደሆነ ይታያል። ብዙ ለውጦች አሉ በልማቱ በኩል። ሰውም ተስፋ ያደረገ ነው። ስለዚህ ያ ተስፋ በጣም ጠቃሚ ነው ለህዝቡ። ሰላሙ እየተረጋገጠ ሲሄድ የተሻለ ተስፋ ሲያገኝ የተሻለ ደግሞ በልማቱ ላይ ያተኩራል፣ የበለጠ ልማት ይገኛል። የሶማሊያ ሁኔታ እንግዲህ በፖለቲካውም በሴኩሪቲውም ለውጥ ያመጣ እንደሆነ ነው ያየ ነው። በአሁኑ ወቅት አልሸባብ በቅርቡ በሶማሊያ የአፍሪካ ህብረት የሰላም አስከባሪ ጦርን በተቀላቀለው የኢትዮጵያ መከላከያ ሰራዊት ድጋፍ በሞቃዲሾ የነበረውን ይዞታ ከ80% በላይ አጥቷል። የወቅቱ የኢጋድ የሚኒስትሮች ምክር ቤት ሊቀመንበር የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም የሽብር ቡድኑን እንቅስቃሴ ለመክታት እየተደረገ ያለው ሁለገብ ጥረት ለአካባቢው ሀገራት ካለው ሰላምና ልማት ፋይዳ አንጻርም ጭምር ነው ብሏል። ኢጋድ ደግሞ ድጋፍ የሚያደርገው ሶማሊያን ለማገዝ በሚል ብቻ አይደለም። ሶማሊያ ተረጋጋች ማለት ሁሉም ጎረቤት አገሮችም እንደዚሁ ሰላም ያገኛሉ ማለት ነው። ስለዚህ ኢጋድ ይሄን ድጋፍ ሲያደርግ ለራሱም ብሎ ነው የሚያደርገው። እያንዳንዱ ጎረቤት አገር ለሶማሊያ ድጋፍ ሲሰጥ ለራሱም ብሎ ነው የሚያደርገው። የኢጋድ ዋና ጸሐፊ አምባሳደር ኢንጂነር ሙአቡ ማዲም በሶማሊያ ዘላቂ ሰላም ለማስፈን የሚደረገው ጥረት በሌሎችም ዘርፎች ተጠናክሮ መቀጠሉን ተናግረዋል። Our engagement with Republic of Somalia. በእኛ በኩል የሶማሊያ ሪፐብሊክን የመደገፉ ስራ ከሰላምና ጸጥታው ባሻገር ያቀም ግንባታ ስልጠና የሚያስፈልጋቸውን አንገብጋቢ ጉዳዮችንም ያካትታል። ከ28 ዓመት የእርስ በርስ ጦርነት በኋላ የሶማሊያ መዲና ሞቃዲሾ እንዲህ አይነቱን አካባቢያዊ ስብሰባ ስታስተናግድ ለመጀመሪያ ጊዜ ነው። ሀገሪቱ ከቅርብ ጊዜ ወዲህ በፌዴራል ስርዓት እየተዋቀረች መምጣቷ ለተገኘው አንጻራዊ ሰላምና መረጋጋት አስተዋጽኦ አበርክቷል። ኢጋድ 53ኛ ልዩ የሚኒስትሮች ስብሰባውን በሞቃዲሾ ሲያካሄድ የተገኘውን የሰላም ምርታ ለማስቀጠልና ሀገሪቱን ሙሉ በሙሉ ወደ መልሶ ግንባታ ለማስገባት በሚል ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሶማሊያ ሞቃዲሾ ለተጠናከረው ዘገባ ደረጀ ጥላውን ነኝ።
በኢትዮጵያ ስምጥ ሸለቆ ተፋሰስ ውስጥ የሚገኙ 8 ሐይቆች በደለል የመሞላትና የውሃ መጠናቸው መቀነስ አደጋ ተጋርጦባቸዋል። የውሃ መስኖና ኤነርጂ ሚኒስቴር በዝዋይ ሐዋሳና ጫሙ ሐይቅ ላይ ባለፉት 3 አመታት አደጋውን ለመቀነስ ያስችላሉ ያላቸውን ስራዎች ሲያከናውን ቆይቷል። የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን በበኩሉ ሐይቆቹን ለመታደግ አፋጣኝ የሆኑ እርምጃዎች ያስፈልጋሉ ነው ያለው። ፈቃዳ ባለማየው ዝርዝራለው። በኢትዮጵያ በስምጥ ሸለቆ ተፋሰስ ውስጥ 8 ሐይቆች ይገኛሉ። 1162 ኪሎ ሜትር ስኩዌር ስፋት ያለውና ትልቁ የአባያ ሐይቅ ነው። የጫሙ፣ የዝዋይ፣ የላንጋኖ፣ የዋሳና አብጃታ ሐይቆችም መገኛቸው የስምጥ ሸለቆ ነው። ከስምጥ ሸለቆ ሐይቆች ከፍተኛ ጥልቀት ያለው የሻላ ሐይቅም በዚሁ ተፋሰስ ውስጥ ይገኛል። ሐይቆቹ የቱሪዝም መዳረሻነትን ጨምሮ ለአካባቢው ህብረተሰብ ከፍተኛ ኢኮኖሚያዊ ጠቀሜታ አላቸው። እንደ አብያታ ያሉ ሐይቆች ደግሞ በኢትዮጵያ ውስጥ ብቻ የሚገኙ የአዋፋት ዝርያዎችን ያዙ ናቸው። እነዚህ የውሃ አካላት ካለፉት 10 አመታት ወዲህ በደለል የመሞላትና ከዚሁ ጋር ተያይዞ የውሃ መጠናቸው የመቀነስ አደጋ የተጋረጠባቸው መምጣቱን የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን ዋና ዳይሬክተር ዶክተር ከበደ ካንቹላ ይናገራሉ። በዚህ በስምጥ ሸለቆ ደግሞ ያሉ አርሶ አደሮች እነዚህን ሐይቆች በአሁኑ ሰዓት በከፍተኛ ደረጃ እየተጠቀሟቸው ነው የሚገኙት። ውሃ የሚያልቅ ሀብት ነው፣ ማልቅ ሀብት አይደለም። በትክክል ማኔጅ ካልተደረገ የምናወጣውን ያህል ውሃ መልሰን ደግሞ ካላስገባን ማለት ነው፣ የተፈጥሮ አካባቢውን ካልጠበቅን፣ ለመስኖ የምንጠቀመውንም ውሃ በአግባቡ ካልተጠቀምን ማለት ነው፣ እነዚህ ውሃዎች ይጠፋሉ። ሁሉም ሐይቆች አደጋ ውስጥ ናቸው። በኢትዮጵያ በስምጥ ሸለቆ ሐይቆች ተፋሰስ ስር የሚገኙ ሐይቆችን ከተጋረጠባቸው አደጋ ለመታደግ በውሃ መስኖና ኤነርጂ ሚኒስቴር በ2004 ዓ.ም የስምጥ ሸለቆ ሐይቆች ተፋሰስ ልማት መርሃ ግብር ተቋቁሟል። መርሃ ግብሩ ከተቋቋመ ጊዜ ወዲህ ታዲያ ሐይቆቹን ከጉዳት ለመታደግ ያስችላሉ ያላቸውን የአካባቢ ጥበቃ ስራዎችን ሲያከናውን ቆይቷል። የአካባቢ ጥበቃ ስራዎቹ በዋናነት እየተከናወኑ ያሉት ደግሞ በደለል የመሙላትና የመድረቅ አደጋ በበረታባቸው የዝዋይ፣ የአዋሳና የጫሙ ሐይቆች አካባቢዎች ላይ ነው። በእነዚህ ሐይቆች ዙሪያ ባለፉት 3 ዓመታት በ87 ሺህ ሄክታር መሬት ላይ የአካባቢ ጥበቃ ስራዎች መከናወናቸውን የመርሃ ግብሩ አስተባባሪ ኢንጂነር ሽፈራው ካኔቦ ገልጸዋል። በተለይ ከፍተኛ ጉዳት እያመጣ ያለው የቦረቦሮች መፈጠር ነው። እነሱን የማዳን ስራዎች ስትራክቸሮች ተሰርቶ ዛሬ አገግሞ ወደ ልማት ሊውል የሚችል መሬት እየተለወጡ ናቸው። በ2003 ዓ.ም በአዋጅ የተቋቋመውና ባለፈው ዓመት ወደ ስራ የገባው የስምጥ ሸለቆ ሐይቆች ተፋሰስ ባለስልጣን አሁን እየተሰሩ ያሉ ስራዎችን ይበልጥ አጠናክሮ ለማስቀጠል የሚያስችሉ ተግባራትን እየቀረጸ መሆኑንም ዋና ዳይሬክተሩ ዶክተር ከበደ ካንቹላ ተናግረዋል። ጅምሮቹ ጥሩ ናቸው። ፍጥነታችን በጣም መጨመር አለብን። እንትን ሐይቆች እንደሚጠፉ ውጭ ሀገር መሄድ የለብንም ለትምህርት። ሐይቆች እንደሚጠፉ አገራችን ውስጥ ሐይቅ ጠፍቶ አሳይቶናል። አርማያ ሐይቅ ጠፍቷል። እነዚህ ሐይቆች የማይጠፉ እንደዚህ ከቀጠሉ የማይጠፉበት ምንም ምክንያት የለም። አብያታ ከ50% ቀንሷል። ከ50% በላይ ቀንሷል መጠኑ። እየጠፋ ነው ያለው። ሐይቆቹ እየጠፉ ያሉበት ፍጥነትና እኛ እየሄድን ያለነው ፍጥነት እኩል አይደለም። ስለዚህ የእኛን ፍጥነት ጨምረን አቅም በፈቀደ መጠን በአጭር ጊዜ ውስጥ እነዚህን ሐይቆች መታደግ አለብን። የኛ ዋና ዓላማም ይሄ ነው። ዜና። በሺዎች የሚቆጠሩ ፈረንሳውያን በአሸባሪዎች የተገደሉባቸውን ዜጎቻቸውን ለማሰብና ድርጊቱን ለማውገዝ አደባባይ እየወጡ ነው። እንደዚሁም የተለያዩ ሀገራት መሪዎች ሀዘናቸውን ለመግለጽ ዛሬ ወደ ፈረንሳይ በማምራት ላይ ናቸው። ኬኔዲ አባተ ዝርዝር አለው። Into the night, so many people gathered at the supermarket. በፓሪስ ሁለት ስፍራዎች ለሶስት ቀናት የዘለቀው አሳዛኙ ድራማዊ የሽብር ትዕይንት የ17 ሰዎችን ህይወት መቅጠፉ ይታወሳል። ሰይድ እና ሸሪፍ ካዋሽ የተባሉት ሁለት ወንድማማች ጽንፈኞች በቻርሊ ሄብዶ የሚዲያ ተቋም 12 ሰዎችን ሲገድሉ፣ አመዲካው አልባሊ ደግሞ በኮሸሬ ገበያ ማዕከል የተቀሩትን ህይወት አጥፍቷል። ምንም እንኳን ሶስቱም ታጣቂዎች በፖሊስ ቢገደሉም ድርጊቱ ፈረንሳውያንን አስደንግጧል፣ ልባቸውንም በሐዘን ሰብሯል። እናም በመቶ ሺዎች የሚቆጠሩ ፈረንሳውያን ድርጊቱን ለመኮንንና በተፈጸመው ግድያ የተሰማቸውን ሀዘን ለመግለጽ አደባባይ ወጥተዋል። በርካታ የዓለማችን መሪዎችም ለፈረንሳይ ያላቸውን አጋርነት ለመግለጽ ወደ አገሪቱ በማምራት ላይ ናቸው። 40 የሚሆኑ የተለያዩ ሀገራት መሪዎችም ዛሬ በፓሪስ ይከተማሉ ተብሎ ይጠበቃል። ቢቢሲ ከሰዓታት በፊት እንደዘገበው የፈረንሳውያኑን ሰልፍ ደህንነት ለመጠበቅ በርዕሰ ከተማዋ 2000 ፖሊሶችና 1350 ወታደሮች ተሰማርተዋል። የሶስቱን ቀናት የሽብር ጥቃት ተከትሎ ፖሊስ ከታጣቂዎች ጋር ግንኙነት አላቸው ብሎ
የጠረጠራቸውን ግለሰቦች በማፈላለግ ላይ ነው። የገሪቱ ጠቅላይ ሚኒስትር ማኑኤል ቫሌስም ህዝባቸው እንዲረጋጋና አንድነቱን በማጠናከር ሽብርተኝነትን በጋራ እንዲከላከል ጥሪያቸውን አቅርበዋል። በኮሸር የገበያ ማዕከል ላይ የተፈጸመው ጥቃት በዋናነት በአይሁዳውያን ላይ ያነጣጠረ መሆኑን ተከትሎ የፈረንሳይ አይሁድ ማህበረሰብ አባላት ስጋታቸው አይሏል። እናም ደህንነታቸውን ማስጠበቅ በሚቻልበት ጉዳይ ላይ ከዛሬው የአደባባይ ሰልፍ አስቀድመው ፕሬዝዳንት ፍራንኮይስ ሆላንዴ ከአይሁድ ማህበረሰብ መሪዎች ጋር ተገናኝተው ይወያያሉ ተብሏል። በዛሬው ሰልፍ ከአንድ ሚሊዮን በላይ ሰዎች ይታደማሉ ተብሎ የሚጠበቅ ሲሆን ሰልፉን የሟቾች ቤተሰብ አካላት እንደሚመሩት ተዘግቧል። ይበንዲ እንዳለ በጀርመኑ ሃምበርግ ሞርኒንግ የጋዜጣ ቢሮ ውስጥም ትናንት ምሽት ማንነታቸው ባልታወቀ ግለሰቦች ተመሳሳይ ጥቃት ተፈጽሟል። ይሁን እንጂ በጥቃቱ የተጎዳ ሰው አለመኖሩን የጀርመን ፖሊስ አስታውቋል። ዘገባው የቢቢሲ ነው። የሰዓቱን ዜና በዚሁ አጠናቀቅን። ብሩህ ቀን።